መረጋጋት አይደለም ነገ የሰው ህይወት የሚጠፋበት እኔ ተረጋግቼ ማወራው አይደለም ውጡ እኔ ስለምንም ነገር መናገር አልፈልግም ውጡ ነው ማለት በቃ ውጡ ምንም አይነት ቪዲዮ አትስሩ ምንም ነገር ዲዩት አታድርጉ ምንም ነገር አትናገሩ ምንም ነገር በቃ እጃችሁን ሰብስቡ ከቻላችሁ ምዝጋናው ይቀጥል ምዝጋናው ይቀጥል በቃ እኔ ሌላ ነገር አይደለም ምዝጋናው ይቀጥል አመስግኑ ጸልዩ በቃ አንድ ነገር ልበል ከይቅርታ ጋር ዮኒ እኔ አረብ ሀገር ዱባይ ውስጥ ማለት ነው 8 አመት ላይ ማለት ነው ፐርሰናሊ ምስክር ካለ አንድ ሰው ላይ ከደረስ የዛ አገር ህግ ማለት ነው ቀጥታ እርምጃ ነው የሚወስዱት ከእስር ጀምሮ ከዛ አቆይተው ፍርድ የራሳቸውን ፈርደው ይጠሩዙሃል ይሄ ማቀው ኖሬ ነው ሰርቻለሁ 8 አመት ተቀምጫለሁ ማቀው እኔ ነገርኩ ይቅርታ አሁን ስለዚህ የሌሎችን ሃይማኖት የሚከተሉትን ነገር መስደብ በእስልምና ክልክል ነው አንዳንድ ሰው ምንድነው ትልቁ ችግሩ ካለማወቅ የተነሳ ኢብን ሙስሊሙን ነው መነገር ካለማወቅ የተነሳ ነብያችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተሰደበው ተናዶ ለምንድነውኛ የማንሰደብ ነብዩ የተሰደቡት በሃይማኖታቸው ነው ማንንም ሰው ግልጽ እኮ ነብያችን እኮ ማንንም ሰው በመልክ አያውቅም እኔም ማላቅም አንተም ማጠቅም ማንንም ሰው በዚህ ምድር ላይ አሁን ያሉት ማንንም ሰው አያውቁ ያስማማና ግን ነብዩን የሚሰድቡት የእስልምና ሃይማኖትን ስድብ ነው እንጂ አላህን ሲሰደበ እኮ እስልምናን ነው የሚሰድበው ሃይማኖትን የተሳደበና እኔን የተሳደበ ልዩነት አለ እኔን የሚሰድበኝ አካል ነገርኩ እኔን የሚሰድበኝ አካል እኔ የማስጠይቀው በህገ መንግስቱ ነው ምክንያቱም መሐመድን ለሰደበ የሆኔን ለሰደበ እንደዛ አድርጉት የሚል ሸሪዓ ላይ አታገኝማ ለዛች ደግሞ መተዳደሪያ ህግና ስርዓት ያለው አገር አለ ኢየሱስን ለሰደበ እኮ ነቢያትን ተሳድቧል በዚህ ትይዘዋለክ ማርያምን ለሰደበ እኮ ትይዘዋለክ አሁን መልሰህ ማለት ነው ዝሮ ዝሮ ግን ትልቁ የሰው ልጆች ጥፋታቸው ከፐርሰናሊቲው ሃይማኖት ላይ ነው አሁን ይኸውልህ አሁንም ይኸውልህ ማሜ አሁን አንድ እርታ ድምፅ እየረብሽ አንድ ነገር ማሜ አሁን የዮኒ ጥያቄ ማለት ነው አረብ ሀገር ላይ ነብዩ መሐመድን ሰለላሁ ተዓላ ዐለይሂ ወሰለም የተሳደበ ፍርድ አለው መረጋጋት አይደለም ነገ የሰው ህይወት የሚጠፋበት እኔ ተረጋግቼ ማወራው አይደለም ውጡ እኔ ስለምንም ነገር መናገር አልፈልግም ውጡ ነው ማለት በቃ ውጡ ምንም አይነት ቪዲዮ አትስሩ ምንም ነገር ዲዩት አታድርጉ ምንም ነገር አትናገሩ ምንም ነገር በቃ እጃችሁን ሰብስቡ ከቻላችሁ ምዝጋናው ይቀጥል ምዝጋናው ይቀጥል በቃ እኔ ሌላ ነገር አይደለም ምዝጋናው ይቀጥል አመስግኑ ጸልዩ በቃ ያንንም ብቻ አድርጉ ከዛ በኋላ አምላክ እንዲናገር ፍቃድ ስጡ እንጂ እናንተ ከዚህ ተቆጠቡ ከዚህ ድርጊታችሁ ተቆጠቡ ከሀያ የበለጡ ትላልቅ ቲክቶከሮችን አናግሬ ያለው ሰላም ለማውረድ ነገሮችን ለማስተካከል ከእንደዚህ አይነት ነገር እንዲወጡ ግፋ ቢል እንኳን ያለንን ልጆችን መክረን ወደ መልካም ነገር ለመውሰድ ከብዙ ልጆች ጋር አውርቻለሁ። ጠዋት ስነሳ አዲስ ነገር ተሰርቶ አዲስ ነገር ተፈጥሮ ነው የማየው። አሁንም ጠዋት ስነሳ አዲስ ነገር ግን እስቲ ጥበብን ማስተዋልን የሰጠን ክርስቶስ ነው። አንዳች እንኳን ከክርስቶስ የተማርነው ስድብን አልነበረም፣ መናገርን አልነበረም፣
መጸለይን ነበረ መጸለይን ነበረ። አሁን እንኳን ማለት ነው አሁን እንኳን መረጋጋት አቅቶናል። አሁን እንኳን ሙሉ ቲክቶኩ ስድብ ነው። ሙሉ ቲክቶኩ እስቲ በእውነትን ማለት ነው ቲክቶካችሁን ዝጉትና ከዚህ በኋላ እስቲ እናንተ ቲክቶክ ላይ የምታጠፉትን ሰዓት ለጸሎት አጥፉት። ካጠፋው አንበርክካችሁ ቅጡ። እስቲ ቲክቶክ ላይ የምታጠፉትን ሰዓት ወደ አምላክ አንጋጡና አምላክን ጠይቁ። ከስሜታዊነት ውጡ። እያንዳንዳችን የምንናገረው ከስሜት ነው። እያንዳንዳችን ማለት ነው። አሁን አዲስ ቪዲዮ ተሰርቷል። አሁን በሰዓታት እንኳን ሂዊን ፈልገው ሰው እኔ ጋር መጥቷል። በሰዓታት ሂዱ ፍቅር ዲዛይን እሷን እዛ እያፈላለጓት ነው። ከሁለት ቀን ከሶስት ቀን በፊት እኔ እባካችሁን በተለይ ትላልቅ ቪው ያላችሁ ልጆች ወይ ቲክቶካችሁን ዝጉ ወይ ከዚህ ነገር ተቆጠቡ ብዬ ለምኛለሁ። ምን አለ እሺ ብትሉ። እየለመንኳችሁ ያለሁት እኔ ባለማዕተብ ልጅ ነኝ። ነገ እኔ አጠፋና ነገ እኔን ትመክሩኛላችሁ። ላጥፋ በዚህ ጥያቄ እኔ ዛሬ ላይ ላጥፋ ነገ ላይ እኔን አንበርክካችሁ ትቀጡኛላችሁ፣ ትሰድቡኛላችሁ፣ ትዘልፉኛላችሁ። ነገ እኔ ልቀጣበት እኔ ልፈርበት። ግን እናንተ አሁን ላይ በመድኃኒዓለም በተሰቀለው መድኃኒዓለም በመስቀል ላይ በኋላው ውጡ ከዚህ ውስጥ። በቃ ቶታሊ እጃችሁን ታጥባችሁ አራግፋችሁ አድርቃችሁ ውጡ ከዚህ ውስጥ ውጡ። የሚሰራው እያንዳንዱ ቪዲዮ ነገ ላይ ልጆቻችን ዋጋ የሚከፍሉበት ነው። እኛ ብዙ ቪዲዮ የምንሰራው ልጆች ማንም ሰው ቢያሳድደን ላንያዝ እንችላለን። ግን በቅርብ የሚያዙ ልጆችና የሚጎዱ ያለ ኃጢአታቸው የሚሰቃዩ ልጆች አሉ። ይህንን እንዳትረሱ። የተናገረችው ልጅ ወረቀት ላይኖራት ይችላል። ያለችበት ቦታ ቶታሊ ላይታወቅ ይችላል። የተሸሸገችበት ቦታ ከነጭራሹ ላይታይ ይችላል። ግን የሚታዩትና በአቅራቢያ መያዝ የሚችሉ ልጆች እንደሚሰቃዩ ነው። እባካችሁን እኔ አቅም ያለኝ የተዋህዶ ልጆች ላይ ነው። እኔ ከፈለጋችሁ ነገ ስጋዬን በታትናችሁ ፎቶም ለጥፋችሁ የፈለገ ነገር አድርጋችሁ ሰማይ አድርሳችሁ በታትናችሁ ሰድባችሁ አስቀይማችሁ የፈለጋችሁትን መስዋዕትነት አድርጋችሁ እኔን ኮንናችሁ ነገ ላይ ክሰሱ ልጠየቅበት። ዛሬ ግን እጄን አንስቼ ፊት የምሳደበው የምናገረው ልጅ ዛሬ ላይ እለምናችኋለሁ፣ ቪዲዮ አትሱ፣ ይብቃ። ቪዲዮ በምሰሩ ሰዓት ወደ ወንጌሉ ዙሩና እባካችሁ ጸልዩ። ስትጸልዩ ለሰላም ጸልዩ። ፍርድ ከእግዚአብሔር እጅ ብቻ ነው። እኔ ቪዲዮ ስለሰራው ኦርቶዶክስ አትቀጥልም፣ ስላልሰራው ኦርቶዶክስ አትቀጥልም። ኦርቶዶክስ በመንፈስ ቅዱስ የምትመራ የራሷ ሴኔዲዮስ ያላት የራሷ መንፈስ ቅዱስ ተሰብስበው ጸልየው የሚወስኑባት እኛ ብንኖርም ባንኖርም የምትቀጥልናት። ስንዋጋ ስንችል እንጸልይ። ስለ ክርስቶስ ያቺ ሴት ባለቀሴሳ ስለ ልጆችሽ አልቅሽ ነው ያላት። ስለ እኔ አይደለም ያላት፣ ስለ ልጆችሽ። ስለ ራሳችን እናልቅስ። ስለ ራሳችን ኃጢአት እናልቅስ። ስለ በደላችን እናልቅስ። ስለ እህቶቻችን እንጸልይ። በድለናል አልበደልንም፣ ምን አጠፋ ምን አላጠፋን የሚያ ይቆየን። ነገ ላይ በእህቶቻችን ላይ ለሚደርሰው ነገር እመን
ይሄ ቲክቶክ መንደር የለቅሶ ቤት እንዳይሆን ዛሬ ላይ እጄን አንስቼ መለመናችሁ ያ ነው። ከመሰዳደብ ጋር ነው ችግር የለብኝም፣ ከመነጋገር ጋር ችግር የለብኝም። የአንድ ሰው የህይወት መንገድ ተበላሽቶ ሳይ ግን እጅግ በጣም ያሳዝነኛል። ልጆች እንዲሳደቡ አንግፋቸው። ቪዲዮ በየአንዳንዱ ቦታ የሚሰሩትን ልጆችን እባካችሁን እንከልክል። እዚህ ውስጥ ታብታብ አድርጉ። እዚህ ውስጥ ብዙ ልጆች አላችሁ፣ ከልክሉ። በየቤቱ ሄዳችሁ ገስት ከፍተው ስለዚህ ነገር የሚያወሩትን ልጆችን ከልክሉ፣ አውግዙ፣ ከልክሉ። በቃን በቃን በሉ፣ በቃን በሉ። ይሄ ልንገራችሁ ከኤችአይቪ በጣም የባሰ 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 ነው። እኔ አንድ ነገር የሚሰማኝን አሁን ላይ ልንገራችሁ። ይሄ ነገር ወደ መንግስት አካል ማለፉን አይደለም እኔ የምፈራው፣ መነጋገሪያ መሆኑን አይደለም የምፈራው። የምፈራው ግን ነገ እህቶቻችን ላይ የሚደርሰውን ጽዋ እኛ መቆጣጠር አንችል፣ መቆጣጠር ኮንትሮል ማድረግ አንችልም። ይህን በልመና ነው የምለምናችሁ። ገስት ላይ ያስገባለሁ። ምን ማድረግ፣ ምን መስራት፣ ምን መሆን እንዳለብን እናወራለን። እኔ ግን እንደ ወንድማዊነት እምለምናችሁ ነገር ቢኖር እነዚህ ልጆችን አስቆሙልኝ። ይሄኛውን ልናስተካክል አጥበን አጥበን ስናመጣው እዚህ ጋር እየፈነዳ ነው። እዛ ጋር ያለውን አስተካክለን አሁን የቤታችንን አስተካክለን የሆነ ቦታ ላይ እያመጣንን። ትናንት እኔ ብዙ ቦታ ላይ ተጋብዣለሁ፣ አልሄድኩም። ለምን? ነገሮችን እዚህ ጋር እያስተካከልኩ ነው ያለሁት። ከዛ እዚህ ጋር ይፈነዳል። ይህንን አስተካክለን ስንጨርስ እዛ ጋር ይፈነዳል። እዛ ጋር አስተካክለን ስንጨርስ እዚህ ጋር ይፈነዳል። ለእኛም እዘኑልን። ከጎናችን እንኳን ያሉ ልጆች ከጎናችን ያሉ ልጆች እንኳን እየተቀየሩ ነው እያየን ያለ ነው። ስለዚህ እስቲ እዘኑልን። አባቶች ማንም አልመጡ። እሺ መልካም፣ አንዳንድ ወንድሞቼን አስገባለሁ። መልካም፣ አንዳንድ ወንድሞቼን አስገባለሁ። የምሰጠው አንዳንድ ደቂቃ፣ ረዥም ሰዓት የለኝም። ሰላም ይቀጥይ። እንደገባችሁ ወዲያው ቀጥሉልኝ። እሺ ቤኪ። ወይ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ ቤተሰቦቻችሁ? እግዚአብሔር ይመስገን። አንድ ደቂቃ ጠብቃኛል ቤኪ፣ የማዳም አጠገቤ ስለሆነች አንድ ደቂቃ አታውጣኝ። እሺ እናቴ። እሺ ህግ ነው የሚያውቀው። እኔ አሁን ፍርዱ ምንድን ነው ብትለኝ አላውቅም፣ ግን እንደ አንድ ሙስሊም የተሳደበችውን ልጅ ካገኘኋት ወስጄ ለህጉ አቀርባታለሁ። ለምን ቅዳልኩኝ ነው። ነብዬ ከኔ ከቤተሰቤ ከልጄ በላይ ስለሆኑ ማለት ነው፣ ከራሴም ከነፍሴም በላይ ስለሆኑ ሰለላሁ ተዓላ አለይሂ ወሰለም። ይሄ ማምነው እምነቴ ነው፣ ህጌ ማለት ነው። አሁን ዮኒ እየጠየቀ ያለው ኦኬ፣ ነቢዩ መሐመድ ሲሰደቡ ይሄ ነው ህጉ፣ የእኛ ደግሞ እምነት ሲሰደብ ምንድን ነው ህጉ ነው አይደለ? ምንድን ነው የሸሪዓ ሃይማኖት ያስቀመጠው ህግ ነው። ጥያቄው የዮኒ ይሄ ነው። እኔ ደግሞ በዚህ ላይ ይህንን እኮ አካል ሂደህ መስጠት ነው፣ ለህጉ ሰዎችን ማቅረብ ነው፣ ይፈቅድልሃል። ከዛ በኋላ የሚደርስበት ሃይማኖት አይፈቅድም አላለ። አንተ እኮ ነው የምትለው። እኔ አይደለሁም ያልኩት፣ እስካሁን ስትናገር አንተ ነው። እኔ ያልኩ ያለሁት እኮ እስልምናን የሚሳደብ ሰው በህግ ደረጃ ተቀምጧል። ሃይማኖትን የሚሳደብ ሰው በህግ ደረጃ ተቀምጧል። አንድ ሰው መጥቶ ክርስትናን ሳውዲ አረቢያ ላይ ቢሳደብ ያንን ሰውዬ ለህግ ብሰጠው ህጉ ይቀበለዋል፣ ቅጣቱን ይሰጠዋል እያልኩ ይቀበለዋል ቅጣቱን። አሁን አንተ በማስረጃ ልጠይቅህ አንድ ደግሞ እንደሱ ካልከኝ አንድ ክርስቲያንን የተሳደበ
ሙስሊም እውነት እውነት አረብ ሀገር ላይ ቅጣት ተደርጎበት ያውቃል? ሰጥተው ታውቃል? አም ጀስት አስኪንግ ዩ። ምክንያቱም ብዙ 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 ክርስቲያኖች አንገታቸው ሲቀላ እናውቃለን። ባጠፉ ህግ ነው። ለምሳሌ እየመጡ ሳውዲ አረቢያ ላይ መጠጥ ቤት ይመሰሉ ነው። መሳደባቸው ትክክል ነው እያልኩ አይደለም፣ ትክክል አይደለም። መሳደባቸው ስህተት ነው። አብሶሉትሊ ይስማማሉ። እነሱ ሲፈረድባቸው አይተናል። እስቲ አንድ ሙስሊም ክርስቲያንን የክርስቲያንን እምነት ተሳድቦ የሚያመልካቸው ምናምን ተሳድቦ ፊታቸው ቢቀደው አጃፈንቲ ሄዶ አንድ ሼክ አጠገብ የአረብ ሼክ አጠገብ ስዕሎቹን ቢቀዳድደው ምንም አይነት እርምጃ እንደማይወሰድ ለማሳጠር ማለት ነው። አሁን በአረብ ሀገር ህግ እኔ በኖርኩበት ነው ማስረዳህ ማለት ነው። በኖርኩበት ሁለታችሁንም